የፌዴራል መንግስት አስቸጋሪ ሁኔታ እስካልገጠመው ድረስ የሰሜን ኢትዮጵያን ጦርነት በሰላም ለመቋጨት የዘረጋውን እጅ እንደማያጠፋ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ዙሪያ ከትላንት በስቲያ በሰጡት መግለጫ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ወደ ሰላም ንግግሩ እንዲመጣ አሳስበዋል። በነገራችን ላይ የነኑ መግለጫ በቀጥታ ስርጭት ወደ እናንተ ማድረሳችን የሚታወስ ሲሆን በመግለጫው ላይ ሚኒስትሩ ከመገናኛ ብዙሃን ለተነሱላቸው ጥያቄዎችም ምላሽ ሰጥተው ነበር። ሪፖርተራችን ኤርሚያስ በጋሻው በጥያቄና መልሱ ላይ ትኩረት በማድረግ ተከታዩን ዘገባ አሰናድቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ከትናንት በስቲያ በሰጡት መግለጫ በርካታ ወቅታዊ ጉዳዮችን አንስተው ነበር። ከነዚህ ጉዳዮች መካከል የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመቋጨት እየተደረገ ያለውን ጥረት የተመለከቱት በርከት ብለው ተደምጠዋል። የአገልግሎት ሚኒስትሩ በመግለጫቸው መንግስት መተማመንን ለመፍጠርና ጦርነቱን በሰላማዊ መንገድ ለመቋጨት የወሰዳቸውን እርምጃዎች ዘርዝረው አሁንም አስቸጋሪ ሁኔታ እስካልተፈጠረ ድረስ ይህ ለሰላም የተዘረጋ እጅ አይታጠፍም ብለዋል። በሌላ በኩል በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ከፌዴራል መንግስት ጋር ያለው የተኩስ አቁም እንደፈረሰና መንግስት ለሰላማዊ ንግግር ሙሉ ፍላጎት እንደሌለው እየገለጸ ይገኛል። በመግለጫው ወቅትም በዚህ ረገድ የመንግስት ምላሽ ምንድን ነው ተብሎ የቀረበው ጥያቄ ቀዳሚ ነበር። የተለየ የተፈጠረ ነገር በሌለበት ሁኔታ የተኩስ ማቆሙን ሁኔታ መንግስት አፍርሷል የሚባለው ነገር ትርክት ነው የሚሆነው፣ የሐሰት ውንጀላ ነው የሚሆነው። ከዚህ አልፎ ቀደም ሲል ይሄ ታጣቂ ቡድን የፈለግነውን በኃይል ማስፈጸም እንችላለን፣ ለዚህም የጊዜ ገደብ አስቀምጠናል ያሉትን ፊት ለፊት ከመናገር ይልቅ በመንግስት አሳቦ ያቀዱትን እቅድ ወይም ደግሞ ያቀዱትን እኩይ ተግባር ለመፈጸም ያለሙ መሆኑን የሚያስገነዝብ ነው እንጂ ከመንግስት በኩል ከተያዘው አቋም የተለየ ያጋጠመ ነገር የለም። መንግስት አሁንም ለሰላም ጽናት ያለው አቋም አለው። ለዚህ የሚያስፈልገውን ሁሉ እርምጃ እየወሰደ ነው። ከዛኛው ወገን የሚደረጉ ጥቃቶች፣ የሚደረጉ ትንኮሳዎችንም እስካሁንም በልበ ሰፊነት በሆደ ሰፊነት ሲይዝ ቆይቷል። ይህን አሁንም አጠናክሮ ይቀጥላል። ስለ ሰላም ንግግሩ በሚሰጡ አስተያየቶች ውስጥ ስለ ወልቃይትና አካባቢው የሚነሱ ጉዳዮች አሉ። ይህ አካባቢ በአማራም ሆነ በትግራይ ክልሎች በኩል የይገባኛል ጥያቄ የሚነሳበት እንደሆነና ምናልባትም የዚህ ስፍራ ዕጣ ፈንታ ለሰላም ንግግሩ ማነቆ እንዳይሆን በሚል ሀሳብ የሚሰጡ ወገኖችም አልጠፉም። ይኸው ጉዳይ የተነሳላቸው ዶክተር ለገሰ ቱሉ የስፍራው ዕጣ ፈንታ ለድርድር ቅድመ ሁኔታ ሊሆን አይችልም ሲሉ መልሰዋል። በወልቃይትና ጠገዴም በሁመራም አካባቢ ያለው ጉዳይ በግልጽ መንግስት አስቀምጧል። እነዚህን ጉዳዮች የትኛውም የይገባኛል ጥያቄዎች እና ይመለከተኛል የሚባሉ ጉዳዮች ህገ መንግስቱ መሰረት አድርጎ የሚፈጸሙ ናቸው። ከህገ መንግስቱ ስርዓትና ውጭ የሚፈጸም አንዳችም ነገር የለም። ስለዚህ እነዚህ ጉዳዮች በሀገራዊ ምክክርን ኮሚሽኑም እንደዚሁም ደግሞ ሁለቱም ወገኖች በሚያደርጓቸው ውይይቶች እና በአጠቃላይም በህዝብ የሚወሰኑ የሚሆኑ ነው የሚሆኑት ማለት ነው እና ግልጽ ናቸው እና ይሄ ለሰላም ወደ ሰላም መጥቶ ለመወያየት ቅድመ ሁኔታ መሆንም አይችልም፣ ሊሆንም አይገባም። የአፈታት አግባቡም ደግሞ በግልጽ የተመላከተ ስለሆነ በአማራም በኩል ይሁን በትግራይ በኩል የሚቀርበው ነገር ይህን በዚህ መሰረት የሚፈጸም ነው የሚሆነው። በአዲስ አበባና በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን መካከል የተደረገው የወሰን ማካለል ስምምነት ጉዳይ ሌላኛው በዚህ መግለጫ ላይ የተነሳ ጉዳይ ነበር። በሁለቱም ወገን የሚገኙ ነዋሪዎች ተገቢውን ጊዜ ወስደው በጉዳዩ ዙሪያ የመወያየት እድል አግኝተው ነበር ወይ የሚለው ነበር ጥያቄው። የትኛውም አይነት የወሰን የማካለል ስራ ህብረተሰቡ ማሳተፍ አለበት፣ ነዋሪው ማሳተፍ መቻል አለበት። ስለዚህ በሁሉም ድንበር በድንበሩ አካባቢ የሚኖረው ህብረተሰብ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ በዛ አካባቢ የሚገኙ አመራሮች በጉዳዩ ላይ በቂ ውይይቶችን አድርጓል። በዋነኛነት የወሰን ማካለሉ በተለያየ መገናኛ ብዙሃን እንደሚነገረው ሳይሆን ኢፌክቲቭ አድሚኒስትሬሽን የሚለውን ፕሪንስፕል ወይም ደግሞ አሁን በተጨባጭ ተግባር እየተዳደሩ ባሉበት አካባቢ በዊን ዊን የመፍትሄ አካሄድ በነበሩበት እንዲቆዩ ያደረገ ውሳኔ ነው።
ይሄም የህብረተሰቡ ፍላጎት ነው። ያካባቢዎቹ የህብረተሰብ ፍላጎት ተጠይቆ በዛ መሰረት ተዋይቶ ራሳቸው አምነውበት ነው። የፌዴሬሽን ምክር ቤት ከሰሞኑ በደቡብ ክልል የጌዲዮ፣ የወላይታ፣ የጋሞ፣ የጎፋ፣ የኮንሶና የደቡብ ኦሞ ዞኖች እንዲሁም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶና አሌ ልዩ ወረዳዎች የደቡብ ኢትዮጵያ ክልልን ለመመስረት ላቀረቡት ጥያቄ ይሁንታ በመስጠት በምርጫ ቦርድ በኩል የህዝብ ውሳኔ እንዲፈጸም ውሳኔ ማስተላለፉ የሚታወስ ነው። በዚህ ውሳኔ መሰረትም የሀዲያ፣ አላባ፣ ከምባታና ጠንባሮ፣ ስልጤ፣ ጉራጌ ዞኖችና የም ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በአንድ ላይ የሚቀጥሉ ይሆናል ተብሏል። የጉራጌ ዞን ምክር ቤት በበኩሉ ግን ከሌሎች ዞኖች ጋር በክልል መደራጀት የሚለውን ሐሳብ ውድቅ በማድረግ መንግስት ከዚህ ቀደም ምክር ቤቱ ያጸደቀውን የክልልነት ጥያቄ በድጋሚ እንዲመለከተው መወሰኑ የሚታወስ ነው። መንግስት ይህንኑ የዞኑን ምክር ቤት ውሳኔ እንዴት ይመለከተዋል? እንዳጠቃላይ ደቡብ ክልል ላይ የሚነሱ ያደረጃጀት ጥያቄዎችስ እንዴት ሊስተናገዱ ታስቧል? ዶክተር ለገሰ ይህን ሲመልሱ ህዝቡ ከተናጠል አደረጃጀቶች ይልቅ ሰብሰብ ማለትን ምጣኔ ሀብታዊና ማህበራዊ ጠቀሜታዎች እንዲረዳ የተለያዩ ውይይቶች መደረጋቸውን አንስተው ይኸው ውይይት በጉራጌ ዞንም ተደርጓል ብለዋል። ምንም እንኳን የዞን ምክር ቤቱ በአብላጫ ድምፅ የቀረበውን ሀሳብ ባይቀበልም በጉራጌ ክልል ውስጥ ያሉ 8 ወረዳዎች ይህን ሀሳብ አልተቀበሉ። ይህን ሀሳብ ስላልተቀበሉ ምንም ማድረግ አይቻልም። ያለው አማራጭ ምንድን ነው? የመንግስት የሁሉንም የህብረተሰብ ክፍሎች ውሳኔ ያከብራል። የህብረተሰብ ውሳኔ ቢያከብርም ነገር ግን ደግሞ ሰላምን አዎንታዊና ዘላቂ ሰላምን የሚያረጋግጥን የህዝቦች የጋራ ተጠቃሚነት መርህን ተከትሎ መፈጸም አለበት ብሎ ወስኗል። ሌሎቹ ደግሞ ወደዚህ ደረጃ ያልደረሱት እና በተለያየ ሁኔታ የተለያየ ጥያቄ እያነሱ የነበሩት ደግሞ ጥያቄያቸው እየተብላላ ሊቆይ ስለሚችል በተለያየ መልክ የተለያዩ ውሳኔዎችንም ቀጣይ ሊያሳልፉ ስለሚችሉ በነባሩ የደቡብ ብሔር ብሔረሰቦች እንዲቆዩ እና ይኸው ጥያቄያቸው እየተብላላ እንዲቆይ ነው መንግስት የወሰነው።